ከፈረንጆቹ 2018 ጀምሮ ከጦርነትና ረሃብ በመሸሽ በ10 ሺህ የሚቆጠሩ ስደተኞች በትናንሽ ጀልባዎች ተጉዘው እንግሊዝ ገብተዋል። ህጉን ለማጥደቅም የወቅቱ ገዢ ወጋ ጥባቂው የፖለቲካ ማህበር የእንግሊዝ መንግስት ስደተኞቹን ከእንግሊዝ 6400 ኪሎ ሜትር ርቀት ላይ ወደ መተገኘው ሯዋንዳ ለመላክ ሲነሳም ያጋጠመው የህግና የፖለቲካ ተቃውሞ ምን ነበር የሚለውን በዛሬው ዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። አማኑኤል ክንደያ ነኝ። በቅርቡ ምርጫ ያከናወነችው እንግሊዝ የቀድሞው የህንድ ዝርያ ያላቸው ጠቅላይ ሚኒስትር ሱናክ ሸኝታ አዲስ ተሿሚ ተቀብላለች። ምርጫውን ብርቱ ፉክክር የተደረገበት እንደነበር ቢነገርም በእንግሊዝ ምርጫ ታሪክ ውስጥም እንደ ዘንድሮው መሪዎች የተቀያየሩበት ጊዜ አልተስተዋለም። የወጋ ጥባቂው የሱናክ ፓርቲ እንደ ዘንድሮው አይነት የድምጽ ብልጫም ሆነ ውድቀት ገጥሞት እንደማያውቅ እየተነገረ ነው። ቅልስልሱ ሱናክ የእንግሊዝ ክብር አላስጠበቁም ቁም በሚል በህዝብ ድምጽ ተገፍተውና እንፈተከናንበው ተሸኝተዋል። ሱናክን ተክተው ወደ መንበረ ስልጣኑን የተረከቡት አዲሱ የሊበር ፓርቲ ተወካይ ኪርስታወር ለድል ካበቋቸው ነጥቦች መካከልም ብዙ የፖሊሲ ጉዳዮች ቢኖሩም ዋንኛው ግን ስደተኞችን የተመለከቱ ጉዳዮች ውሳኔዎች ናቸው። ኪርስታወር በምርጫ ቀስቀሳ ወቅትም አጥብቀው ሲዘልፏቸው የነበሩት ፖሊሲዎች እንግሊዝ በስደተኞች ላይ የያዘቻቸው አቋሙና እርምጃው እንግሊዝን የሚመጥኑ አይደሉም ሲሉም ተደምጠዋል። ተመራጩ ጠቅላይ ሚኒስትር ኪርስታወር በተለያዩ ዘርፎች ላይ የፖሊሲ ማሻሻያ ለማድረግ ውጥን እንዳላቸው ሲገልጹም በምርጫ ቆይታቸው ሲገልጹ ቢቆዩም በፉክክሩ ጊዜም ለህዝብ ቅስቀሳም ተጠቅመውበታል ነው የሚባለው። ተሸናፊው ሱናክ ወደ እንግሊዝ በየዓመቱ የሚተሙ ህገወጥ ስደተኞች ጉዳይ እልባት ለመስጠትም ፓርቲያቸው የወሰደው አቋም እንደነበር ሲናገሩም ተደምጠዋል። በስደተኞች የተማረሩት ዜጎችን ለማስደሰት በሚመስል መልኩ ከአፍሪካ ወደ እንግሊዝ የሚጎርፉትን ስደተኞች ለመግታት ያለመ ህግ የቅድሚያ ከሚሹ ጉዳዮች አንዱ መሆኑን ተሰናባቹ ጠቅላይ ሚኒስትር አቋም በያዙበት ጉዳይም ነበር። ሱናክ ከአፍሪካ ወደ እንግሊዝ የሚጎርፉት ህገወጥ ስደተኞችን ማቆያ ለማፈላለግ ሲታትሩ ቢቆዩም የስደተኞቹ ሀሳብ ማረፊያቸው የሩዋንዳ መንግስት ፍቃድ በመስጠቱ በጋራ ለመስራት የሚያስችል ውል በማሰርም ሲገፉበት ቢቆዩም ከሚወዱት ስልጣናቸው ግን ከመገፋት አላዳናቸውም። ከሩዋንዳ ጋር በገቡት ውል መሰረትም እንግሊዝ ውስጥ የሚገኙትን ስደተኞች በማቆያነት ሩዋንዳ እንድትሸክፋቸውና ለዚሁ ፕሮጀክት ማስፈጸሚያ እንግሊዝ እንደምትሸፍንና ለሩዋንዳም ጠቀም ያለ ጉርሻ እንደምታዘጋጅ ስምምነቱ እንደሚያትትም አረብ ኒውስ በዘገባው አስታውሷል። በቅርቡ በተደረገው ምርጫ ጠቅላይ ሚኒስትር ሱናክን ተክተው የመጡት ኪር ሳርመር ይህንን ፕሮግራም ተግባራዊ እንደማይደረግ ይፋዊ አቋም ማንጸባረቃቸውን ተከትሎ የሰውየው እርምጃ ከወደ ሩዋንዳ ተጻራሪ ሀሳብ እንደገጠመው የአፍሪካ ኒውስ ዘገባ ያስረዳል። ኪርስታመር ይህንኑ ህግ አገራቸው እንደምትሽር ለዓለም አቀፍ ህብረተሰብ እወቁት ቢሉም እንደሚሽሩትም በገቡት ቃል መሰረትም ላይታች ሲሉም ተስተውለዋል። ሩዋንዳ ከብሪታንያ የሚላኩ ህገወጥ ስደተኞችን ለማስተናገድ የተከፈላት 310 ሚሊዮን ዶላር እንደማትመልስ የተናገረችው ከትናንትና በስቲያ ነበር። ይህንን እቅድ ይፋ ከተደረገ 2020 ጀምሮ ለስደተኞች ማቆያ ቅድመ ዝግጅትና ለሌሎች ተያያዥ ወጪዎችን እንግሊዝ ለሩዋንዳ 310 ሚሊዮን ዶላር የለገሰች ቢሆንም ፍራንካው ማቀለጤ መባሉንና የጠቅላይ ሚኒስትር ኪርስታመር ጥረትም ብላሽ መሆኑን ሩዋንዳ በቃል አቀባይዋ በኩል እወቁት ብላለች። አንዳንድ የእንግሊዝ ፓርላማ አባላት ለሩዋንዳ ወጪ የተደረገው ገንዘብ መመለስ እንዳለበት እየጠየቁ ቢሆንም ሩዋንዳ የምመልሰው ስባሪ ሳንቲም የለም እያለች ትገኛለች። የሩዋንዳ ሹሞች እንደሚሉት ከሆነም ሩዋንዳ የተቀበለችው ስምምነት ውስጥም ገንዘብ መመለስ የሚል ስምምነት አካልም ሆነ ሀሳባዊ ስምምነት አልተካተተም ባዮች ናቸው። የሩዋንዳ መንግስት ቃል አቀባይ አሊን ሙክራሊንዳ በአገሪቱ ቴሌቪዥን ቀርበው ስምምነቱን አስመልክተው በሰጡት መግለጫ እንደገለጹትም ሀሳቡን አቅርባ የጠየቀችው እንግሊዝ ራሷ ነች ማለታቸውን ቢቢሲ በዘገባው የሩዋንዳ ቴሌቪዥን ዋቢ አድርጎ ዘግቧል። ስደተኞችን ለመቀበልና ለማስተናገድ በዝርዝር ወጪዎችና ዝግጅቶች ዙሪያ ተስማምተን ብንፈራረምም ከስምምነቱ ውስጥ ግን ገንዘቡ ኪጋሊ ለለንደን ተመላሽ ታደርጋለች የሚል ሀሳብ እንዳልሰፈረም የሩዋንዳ መንግስት ቃል አቀባይ ተናግረዋል። የሩዋንዳው ፕሬዝዳንት ፖል ካጋሜ በበኩላቸው ከጋዜጠኞች ጋር አድርገውት በነበረው አንድ ቃለ መጠይቅም ስደተ
ፍልሰተኞቹ ወደ ሯዋንዳ የማይመጡ ከሆነም ገንዘቡን ትመልሳላችሁ ወይ ተብለው ተጠይቀው የነበረ ሲሆን ፕሬዝዳንቱ በመላሻቸው ለቅድመ ዝግጅት ወጪዎች በርካታ ገንዘቦችን ፈሰስ ማድረጋቸውን ጠቅሰው ገንዘቡን ለመመለስ የምንገደድበት አሰራር የለም ሲሉም ተናግረዋል። ሁኔታው በተመለከተ አዲሱ ጠቅላይ ሚኒስትር ኪርስታመር የቀድሞው ጠቅላይ ሚኒስትር ሱናክ የስደተኞች እቅድም ማታለያ ሐሳብ ሲሉ የጠሩት ሲሆን ስታመር በጉዳዩ ላይ የድንበር ላይ ቁጥጥሮችን ማጥበቅና ስደተኞችን በህጋዊ መንገድ የሚገቡበትን አማራጮችን ማስፋት ፓርቲያቸው በመፍትሄነት የሚተገብረው መሆኑን ቃል ገብተው እንደነበር ዘስታር የተሰኘው የእንግሊዝ ጋዜጣም ያስታውሳል። ከፈረንጆቹ 2018 ጀምሮ ከጦርነትና ረሃብ በመሸሽ ከ10000 በላይ የሚቆጠሩ ስደተኞች በትናንሽ ጀልባዎች ተጉዘው እንግሊዝ ገብተዋል። ህጉን ለማጽደቅም የወቅቱ ገዢ ወጋ ጠባቂው የፖለቲካ ድርጅት የእንግሊዝ መንግስት ስደተኞችን ከእንግሊዝ 640 ኪሎ ሜትር ርቀት ላይ ወደ ምትገኘው ሯዋንዳ ለመላክ ሲነሳም ያጋጠመውን የህግና የፖለቲካ ተቃውሞ ለማሸነፍ 2 ዓመታት የፈጀ ሙግት ገጥሟቸዋል። የእንግሊዝ መንግስት በፈቃደኝነት ወደ ሯዋንዳ ለሚመለሱ ስደተኞች ለእያንዳንዳቸው $3000 እንደሚሰጥም ቃል ነበራቸው ተብሏል። በስምምነቱ ስደተኞች እንግሊዝን ለቀው ወደ ሀገራቸው ሲመለሱም የገንዘቡ ድጋፍ የሚሰጣቸው ቢሆንም በዚህ እቅድ ግን ገንዘቡ የሚሰጣቸው በሯዋንዳ ለመኖር ሲስማሙ ነው ይላል። ከሯዋንዳ መንግስት ጋር በሚኖራቸው የኢኮኖሚ ድጋፍና ትብብር ስምምነት መሰረትም ስደተኞችን ወደ ሯዋንዳ መላክ ችለው እንደነበርም በዘገባው ተጠቅሷል። ይህንን ስምምነት በእንግሊዝ የስደተኝነት ሰነድ የሌላቸው ሰዎች ህይወታቸውን በሰላም ወደሚመሩበት ሰላማዊ ሶስተኛ ሀገር እንዲሻገሩ አስችሏል በሚልም ሲንቆለጳጰስ ሰንብቷል። ስምምነቱ ስደተኞችን ከሯዋንዳውያን ጋር ተቀላቅለው ለመኖር የሚያስችላቸው መሆኑንም እንግሊዝ ተስፋ የጣለችበት ሁነኛ መላ አድርጋ የወሰደችው ነው ተብሏል። ስምምነቱ የስደተኞችን ደህንነትና ክብር የሚያስጠብቅ እንዲሁም የመኖር ፍላጎት ካላቸው በቋሚነት እንዲሰፍሩ መብትም የሚሰጥ ነበር። ቀደም ሲል በዚሁ ጉዳይ የቀድሞው ጠቅላይ ሚኒስትር ቦሪስ ጆንሰን መንግስታቸው ህገወጥ ስደትን ለመግታት ያላቸው እቅድ ይፋ ካደረጉበት ንግግር በኋላ ለመተግበርም ታትረዋል። ሆኖም ጆንሰን እንደወጠኑት ሳይሆንላቸው ቀርቶ ከስልጣናቸውም ተሰናብተዋል። ጆንሰን ህገወጥ ስደትን ለመግታት በገቡት ቃል ኪዳን በከፊል ቢመረጡም ህገወጥ ስደት በእርሳቸው የስልጣን ዘመን በከፍተኛ ሁኔታ መጨመሩ ይነገራል። እንግሊዝ ከተለያዩ የዓለም ክፍሎች በተለይም ከአፍሪካ የሚመጡ ስደተኞች በጥገኝነትና በስደተኝነት የሚኖሩባቸው ሀገር መሆኗን ይታወቃል። የስደተኞች መብዛት የሚያስከትለው ጣጣ የተመለከተው የሀገሪቱ ምጣኔ ሀብት አዋቂዎች መፍትሄ እንዲበጅለት ምክረ ሀሳብ ሲሰነዝሩ መቆየታቸውንም የዘጋርዲያን ዘገባ ያስታውሳል። በሯዋንዳ የመንግስት ሹሞች አዲሱ የእንግሊዝ ጠቅላይ ሚኒስትር እርምጃን አስመልክተው በሰጡት ቃል መሰረትም እንግሊዝ ያቀረበችውን ገንዘቤን የይመለስልኝ ጥያቄ የሚያስተዛዝብ ነው ባዮች ናቸው። ትንታኔውን ስናዘጋጅ ዘጋርዲያን፣ አረብ ኒውስ፣ ቢቢሲ፣ አፍሪካ ኒውስ እና ዘስታር ጋዜጣን ዋቢ አድርገናል።